ፕሬዝዳንት ሳህለወርቅ ዘውዴ አብዛኞቻችን የምንስማማበትን ሀገረ መንግስት ማጽናት አልቻለም አሉ። ከግማሽ በላይ የሚሆኑ ተማሪዎች ከ26 በመቶ በታች ውጤት ማምጣታቸው ተገለጸ። በእስራኤልና ሐማስ ግጭት ምክንያት ከ1000 በላይ ንጹሃን ተገደሉ። ሰላም ጤና ይስጥልኝ የተወደዳችሁ ሀገሬ ቴሌቪዥን ተከታታዮች እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አበይት ርዕሰ ጉዳዮች ወደ እናንተ የምናደርስበት ሀገሬ ዜናችን ተጀምሯል። ሀገሬ ዜናን እየመራው ሳምሶን ገርሉ አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወደ ምናደርገው ጉዳያችን ስንሻገር የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አብዛኞቻችን የምንስማማበት ሀገረ መንግስት ማጽናት አልቻልንም አሉ። ፕሬዝዳንቷ ይህንን ያሉት 6ኛው የህዝብ ተወካዮች ምክር ቤት 3ኛ ዓመት የስራ ዘመን መክፈቻ ንግግር ባደረጉበት ወቅት ነው። ፕሬዝዳንቷ አክለውም በህብረት ጣላት መመከት የቻልን ኢትዮጵያውያን በአብዛኞቻችን ዘንድ ቀቡልነት ያለው ሀገረ መንግስት ማጽናት ግን ተስኖናል ብለዋል። ባንድነት ብዙ ችግሮችን ተሻግረን ህልውናችንን አስጠብቀናል። ተከባብረንና ተሳስበን በአብሮነት ዘመናትን ተሻግረናል። በህብረት ቆመን ተባብረን ሀገራችንን ለመውረርና ህዝባችንን ለማንበርከክ የተንቀሳቀሱ ጠላቶችን አሳፍረናል። በሌላ በኩል ደግሞ ሁላችንንም ሊያግባባ የሚችል ሀገራዊ ትምህርት መፍጠር አቅቶናል። ሁላችንንም ሊያሰባስብ የሚችል ትርክት መገንባት ተስኖናል። በአብዛኞቻችን ዘንድ ቅቡልነት ያለው ሀገረ መንግስት ማጽናት አቅቶናል። እርስ በርስ ተከፋፍለን ልዩነቶችንም ማቻቻል አቅቶን ወደ እርስ በርስ ግጭትና ጦርነት በመግባት እንደ ሀገር የማይተካ ዋጋ ከፍለናል። አሁንም እየከፈልን እንገኛለን። እንደ ሀገር የመጣንበትን መንገድ መዞር ብለን መመልከት አለብን ያሉት ፕሬዝዳንት ሳህለወርቅ በትላልቅ ሀገራዊ ጉዳዮች ላይ የመወሰን መብትን ለህዝብ ልንሰጥ ይገባልም ብለዋል። አሁን ቆም ብለን የመጣንበትን መንገድ መገምገም ይገባናል። ያተረፍነውንና ያጎደልነውን ማስላት አለብን። ያተረፍንበትን አብልጠን በመያዝ ያላዋጣንን ደግሞ በሌላ መንገድ በመተካት በተለወጠ ሀሳብና በተለወጠ ልቡና ልንነሳ ይገባል። በሀሳቦች ልንስማማም ላንስማማም እንችላለን። በተግባባንበት አብረን እየተጓዝን ባልተግባባንበት ወሳኝ ሀገራዊ ጉዳይ ሲኖር ምልዓተ ሕዝብ በነጻነት ተወያይቶ እንዲወስንበትና የሕዝብ ድምፅ እያከበርን በመሄድ ለመጪው ትውልድ የተሻለ ሀገር ልናስረክብ ይገባናል። ወደ ሌላኛው ዜናችን ስንሻገር በትግራይ ውስጥ ከ1300 በላይ ሰዎች በረሃብ ሞተዋል ተባለ። በረሃብ እየሞቱ ካሉት ውስጥ ተፈናቃዮች እንደሚገኙበትም ተነግሯል። ናርዶስ ታምራት በዝርዝር ተመልክተዋለች። ሁለት ዓመታትን የቆየው የሰሜኑ ጦርነት በደቡብ አፍሪካ በፕሪቶሪያል ስምምነት ከተደረገ 11 ወራትን ተቆጥረዋል። በዚህ ጦርነት በርካታ ዜጎች ህይወታቸውን አጥተው የአካል ጉዳትም ገጥሟቸዋል። በጦርነቱ ማግስት ዓለም አቀፍ የምግብ እርዳታ ተቋማት በክልሉ የምግብ ድጋፍ ማቆማቸውን ተከትሎ ዜጎች ለከፋ ችግር የተጋለጡ እንደሆነ ከክልሉ የሚወጡ መረጃዎች ጠቁመዋል። በትግራይ ክልል አሁንም የሚሞቱ ሰዎች ቁጥር በየጊዜው እየጨመረ እንደሆነ የትግራይ ክልል ጤና ምርምር ኢንስቲትዩት አስታውቋል። ተቋሙ አደረግኩ ባለው ሳይንሳዊ ጥናት አሳሳቢ የሆነ ውጤት አግኝቻለሁ ብሏል። ጥናቱ በዋናነት በረሃብ ምክንያት እየሞቱ ያሉ ዜጎችን ለመለየት ያለመ መሆኑን ተጠቁሟል። በትግራይ የነበረው ሁኔታ ጥሩ አልነበረም። ጦርነት ነበር። ከዛ በኋላ ከስምምነት በኋላም የእርዳታ አቅርቦትም በሚፈለገው አይደለም። ስለዚህ የተለያዩ ሪፖርቶች ይወጡ ነበር። አንዱ ተነስቶ ይህን ያህል ከዚህ ወረዳ ይህን ያህል ሰው በረሃብ ሞተ ይላል፣ ሌላም ደግሞ እንደዛ ይላል። ስለዚህ እሱም ሳይንቲፊክ መንገድ ተጠቅመን አክቹዋል ነው በትክክል በትግራይ ሰው በረሃብ እየሞተ ነው ወይ ካለስ ምን ያህል ይሆናል የሚል ለማረጋገጥ ነው ጥናት ያካሄድ ነው።
ጥናቱ ትግራይ ውስጥ ባሉ 9 ወረዳዎችና የሀገር ውስጥ ተፈናቃዮች በሚገኙባቸው 53 የመጠለያ ካምፖች ቤት ለቤት በመሄድ ያካሄዱት መሆኑን ተገልጿል። ካለፈው ጥቅምት ወር አንስቶ ቁጥራቸው 1329 የሚደርሱ ሰዎች በረሃብ መሞታቸውን አረጋግጠናል ሲሉ በጉዳዩ ላይ ጥናት ያደረጉ ተቋማት ይናገራሉ። አክሰስብል ወረዳዎች አሉ ብዬሻለሁ። ከነዛ 9 ወረዳዎች ነው የመረጥነው እና 9 ወረዳዎች ማለት 11 ጣቢያ እንደማለት ነው። ፕላስ በትግራይ ውስጥ 94 የመጠለያ ጣቢያዎች አሉ 94 አይዲፒ ሴንተርስ የምንላቸው ማለት ነው። እነዛ 53 መረጥን ማለት ነው ከአይዲፒ ሴንተርስ። ስለዚህ ከሁለቱ ነው የወሰድነው ማለት ነው። 2694 አካባቢ ነው በሞት ያገኘ ነው። የምግብ ፖዝ የተደረገበት ዳይቨርሽን አለ። ስለዚህ ዳይቨርሽን ስላለ አቁመናል ከተባለበት ጊዜ የተከሰተው ችግር ብለን ነው ስፔሲፊክ ያጠና ነው። ስለዚህ ፋይንዲንግ የሚለው ወደ 1329 የሚል ሞት ነው የተገኘው። የአካባቢ የጤና ባለስልጣናትና የመቀሌ ዩኒቨርሲቲ በጋራ ባካሄደው በዚህ ጥናት ረሃብ በአሁኑ ወቅት በትግራይ ዋነኛ የሞት መንስኤ ሆኗል ብለዋል። ምንም እንኳን በክልሉ ከጦርነት ጋር ተያይዞ በተፈጠረው ሁኔታ በረሃብ የሰው ህይወት እየጠፋ መሆኑን ቢታወቅም የጥናቱ ውጤት እጅግ አሳሳቢ እንደሆነ ይነሳል። አሁንም በክልሉ የምግብ እርዳታ አነስተኛ በመሆኑ በረሃብ ምክንያት የሚሞቱ ዜጎች ቁጥር እየጨመረ እንደሚገኝ አንስተዋል። አሁን ያለው የምግብ ዋስትና ሁኔታ ስናይ ሜቢ ብዙ ሞት ኤክስፔክት እንድናደርግ አደረገ። ሌላ ግራፉም ስናየው እየጨመረ ነው እየሄደ ያለ። ከጥቅምት አካባቢ መጣት ጀመር ነው እኛ ምክንያቱ ከዛ አካባቢ በረሃብ ሞት የለበት ብለን ስለምናስብ ወደዚህ የመጣን ስንሄድ እየጨመረ ነው የሚሄደው። ግራፉን እየወጣ ነው የሚሄደው። ወደ ሚያዝያ ግንቦት ሰኔ እያለ ስንሄድ የሞት መጠኑም እየጨመረ እንደሆነ ነው የሚያሳየው። አጠቃላይ ቁጥር 6 ሚሊዮን እንደሚደርሱ ከሚገመተው የትግራይ ህዝብ 5.4 ሚሊዮን የሰብአዊ እርዳታ ፈላጊ ሆኗል። በሀገር አቀፍ ደረጃ ከ20 ሚሊዮን በላይ ህዝብ የምግብ እርዳታ እንደሚያስፈልገው ተጠቁሟል። በ2015 ዓመተ ምህረት የከፍተኛ ትምህርት መግቢያ ፈተና ከወሰዱ ከግማሽ በላይ የሚሆኑ ተማሪዎች ከ26% በታች ውጤት ማምጣታቸውን የትምህርት ሚኒስቴር አስታውቋል። ፈተናውን ከወሰዱት መካከል 3.2% ብቻ የከፍተኛ ትምህርት መግቢያ ውጤት ማምጣታቸውንም ጨምረው ተናግረዋል። ተጨማሪ አለን። በ2015 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ከፍተኛ ትምህርት መግቢያ ከተፈተኑ 845188 ተማሪዎች መካከል የማለፊያ ነጥብ ያመጡት ተማሪዎች ቁጥር 3.2% ብቻ መሆናቸውን ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህ ውጤት ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ0.1% ቅናሽ ማሳየቱን ተናግረዋል። ከ50% በላይ የሚሆኑት ተማሪዎች ያመጡት ውጤት መሰራት ያለባቸው ቀሪ ስራዎች መኖራቸውንም አመላካች ነው ብለዋል። ናው አንድ በተወሰነ ደረጃ ሊያስደነግጠን የሚገባ ቁጥር ከዚህ ፈተና ውስጥ ከተፈተኑት ጠቅላላ ተማሪዎች ውስጥ 50% የሚሆኑትና ከዛ በላይ 26% ነው ያገኙት። ዛትስ ዋይ መስራት ያለብን ከታች ጀምሮ በደንብ አድርገን እንደገና አጥርተን መስራት አለብን የምንለው የ12ኛ ክፍል ሀገር አቀፍ ፈተና ካስፈተኑ ትምህርት ቤቶች ውስጥ 42.8% የሚሆኑት ትምህርት ቤቶች ምንም ተማሪ ያላሳለፉ መሆናቸው ተገልጿል። በማህበራዊ ሳይንስ ከፍተኛው 533 ሲሆን በተፈጥሮ ሳይንስ ደግሞ 649 ከፍተኛ ውጤት ሆነው ተመዝግበዋል ተብሏል። በ2014 ዓ.ም ሀገር አቀፍ ፈተና ወስደው ውጤት ያላመጡና ድጋሚ በዩኒቨርሲቲዎች ውስጥ የማጠናከሪያ ትምህርት ለአንድ ዓመት ያህል ሲከታተሉ የቆዩ ተማሪዎች ጥሩ ውጤት ማምጣታቸው ተገልጿል። ከ70% በአማካይ አልፈዋል። ሶ ያ ማለት ምንድን ነው? አሁን እንትን ካረግነው ጋር አንድ ላይ ወደ 100 ምናምን ሺህ ፍሬሽማን ይኖረናል ማለት ነው የሚቀጥለዋል። በአዳሪ ትምህርት ቤቶች፣ በሃይማኖት ተቋማት የተመሰረቱ ትምህርት ቤቶች፣ በዩኒቨርሲቲዎች አካባቢ የተከፈቱ ትምህርት ቤት ተማሪዎች የተሻለ ውጤት ማምጣት እንደቻሉ ትምህርት ሚኒስቴር አስታውቋል። የአፍሪካ ህብረትና የተባበሩት መንግስታት ድርጅት የሰላም ማስከበር ስራዎችን ለመደገፍ የሚያስችል አዲስ የገንዘብ ድጋፍ ለማግኘት የሚያስችል ስምምነት ማድረጋቸው ተገለጸ። አህጉሩ ውስጥ ሰላም ለማስከበር የሚደረገውን ጥረት የገንዘብ እጥረት እየፈተነው መሆኑም ተጠቁሟል። ይስሐቅ አበበ።
አፍሪካ በተፈጥሮና ሰው ሰራሽ ችግሮች እየተናጠች ዛሬም ደርሳለች። ከጊዜ ወደ ጊዜ የተስፋፋ የመጣው አሸባሪ ተብሎ የተፈረጁ ቡድኖች እንቅስቃሴ መጠናከር፣ የእርስ በርስ ጦርነቶችና ግጭቶች ዛሬ ላይ የአፍሪካ ሀገራት ራስ ምታት የሆኑ ጉዳዮች ናቸው። በተለይም በሰሜንና በምዕራብ አፍሪካ በርከት ብሎ የሚስተዋለው የንጹሃን ላይ የሚደርስ ጥቃትና ግድያ አገሪቷን በሽብር ቀጠና እንድትፈረጅ እያደረጋት እንደሆነም ይነገራል። እነዚህን አሸባሪ የተባሉ ቡድኖችን ጥቃት ለማምከን ብሎም ታጣቂዎችን ለማጥፋት ሀገራት በተናጠልና በጋራ የተለያዩ ዘመቻዎችን ሲያደርጉም ይስተዋላሉ። ይህን አሸባሪዎችን ለማጥፋት ዘመቻ ከሚያደርጉ ተቋማት መካከል የአፍሪካ ህብረትና የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች ይገኙባቸዋል። የጸጥታና የደህንነት ስጋት አለባቸው በተባሉ ሀገራት በመግባት በርከት ያሉ የሰላም ማስከበር ስራዎችን እየሰሩ ይገኛሉ፣ ሲሰሩም ይስተዋላሉ። ይሁን እንጂ ይህ የሰላም ማስከበር ስራ የተለያየ ተግዳሮቶች እየገጠሙት መሆኑም ተሰምቷል። ከነዚህ ውስጥ ደግሞ የአሸባሪዎችን አቅም ከጊዜ ወደ ጊዜ ማደግ፣ በሰላም አስከባሪ ወታደሮች መካከል የሚፈጠሩ አለመግባባቶችና ቅራኔዎች፣ ሀገራት የሰላም አስከባሪ ወታደሮቻቸውን ማስወጣት እንደ ተግዳሮቶች የሚታዩ ጉዳዮች መሆናቸውን የአፍሪካ ህብረት የጸጥታው ምክር ቤት አስታውቋል። ከዚህ ባሻገር ደግሞ ለሰላም ማስከበር ዘመቻው የሚደረጉ የገንዘብ ድጋፎች ከጊዜ ወደ ጊዜ ማሽቆልቆል ፈተና እየሆነ መምጣቱን የአፍሪካ ህብረትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤቶች በጋራ ባወጡት መግለጫ ላይ አስታውቋል። ተቋማቱ በአፍሪካ ለሚከናወኑ የሰላም ማስከበር ስራዎች ዘላቂ የሆነ የገንዘብ ድጋፍ ማግኘት እንደሚገባም ጠቁሟል። ይህን የገንዘብ ተግዳሮት ለመፍታት ታዲያ የአፍሪካ ህብረትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአዲስ አበባ በነበራቸው ስብሰባ ላይ በአፍሪካ የሚከናወኑ የሰላም ማስከበር ስራዎችን እየተገዳደሩ ያለውን የገንዘብ እጥረት ለመፍታት ለመስራት መስማማታቸውን የዜና ምንጭ ኤስቢኤስ የተሰኘው የደቡብ አፍሪካ የዜናው አውታር ዘግቧል። በጎርጎሮሳውያኑ 2018 ላይ ተቋማቱ ቋሚ የሆነ የገንዘብ ምንጭ ለማግኘት የጀመሩት ንግግር በአፍሪካ ህብረት ውስጥ በተፈጠረ አለመግባባት ተቋርጦ ቆይቷል። የአፍሪካ ህብረት በአፍሪካ ያለውን የሽብርተኝነት እንቅስቃሴ ለመከላከልና ለማጥፋት በርካታ ስራዎችንም ስሰራ ቆይቻለሁ ብሏል። በጎርጎሮሳውያኑ በ22 ላይ ለግጭት መከላከል፣ ለአስተዳደርና ለሰላም ግንባታ ትልቅ አስተዋጽኦ ያደርግልኛል ያለውን የአፍሪካ ደህንነት መዋቅር ቀርጾ ወደ ስራ አስገብቷል። የተስፋፋ የመጣውን ሽብርተኝነት መቀነስ ባይቻለው እንኳን በርካታ የሰላም ማስከበር ስራዎችን ከአውሮፓ ህብረት ጋር በመሆን ሲሰራ ቆይቷል። በተጠቀሰው ዓመት ላይ ብቻ በአፍሪካ ለተደረጉ የሰላም ማስከበር ዘመቻዎች ከ6.3 ቢሊዮን ዶላር በላይ ወጪ እንደተደረገ ተገልጿል። ይህም ከዓለም አቀፉ የሰላም ማስከበር በጀት 2/3 እንደነበረም ተጠቁሟል። የተባበሩት መንግስታት ድርጅት በዓለም ላይ በአሁኑ ሰዓት 12 ሀገሮች ላይ የሰላም ማስከበር ስራዎችን እየሰራ ይገኛል። ከእነዚህ ውስጥ ደግሞ ከግማሽ በላይ የሚሆኑት በአፍሪካ ሀገራት መሆናቸውንም አስታውቋል። የተባበሩት መንግስታት ድርጅት በአፍሪካ ህብረት የሚመራውን የሰላም ደህንነት እንቅስቃሴ በገንዘብ በመደገፍ እንዲሁም አህጉሩ ላይ ያለውን የሰላም ደህንነት ስጋት ለመቋቋም ለማጠናከር ትልቅ ሚናን ይጫወታል ተብሎ ይጠበቃል። ቅዳሜ መስከረም 26 ቀን 2016 ዓ.ም ተመረተ የተቀሰቀሰውና ከዚህ ቀደም ከነበሩ ግጭቶች ጠንከር ያለ ነው የተባለለት የእስራኤልና ሐማስ ግጭት ዛሬም ቀጥሎ ውሏል። በግጭቱ ከ1000 በላይ ንጹሃን ዜጎች መገደላቸውም ተሰምቷል። የጋዛ ሰርጥ ሙሉ ለሙሉ እንዲዘጋ እስራኤል ስለመወሰኗም እንዲሁ ተነግሯል። ሙሉጌታ በላይ ተጨማሪ ያለው። የእስራኤልና የፍልስጤም ግጭት መነሻ በርካታ አመታትን ወደ ኋላ የተሻገረ ነው። ዛሬ ላይ እስራኤል የምትባለው ሀገርና እስካሁን ይፋዊ የሀገርነት ማዕረግ ያልተሰጣት ፍልስጤም ግዛታቸውን የመሰረቱበት አካባቢ የኔ ነው፣ ይህ ቦታ ለእኔ ይገባል በሚል ተደጋጋሚ ግጭት ውስጥ ሲገቡ ቆይተዋል። በጎርጎሮሲያኑ የዘመን አቆጣጠር በ1947 የተባበሩት መንግስታት ድርጅት ፍልስጤም ለሁለት እንድትከፈልና የአይሁዳውያንና የአረብ ግዛቶች እንዲቋቋም ውሳኔ አስተላልፏል። ኢየሩሳሌም ደግሞ ዓለም አቀፍ ከተማ እንድትሆን አደረገ። ይህ ውሳኔ በርካታ የአረብ ሀገራትን ያስቆጣ ብሎም ወደ ጦርነት ውስጥ የከተተ ነበር። የስድስቱ ቀን ጦርነት ተብሎ የሚጠራው ግጭትም መነሻው ከዚህ ነበር። የእስራኤልና የፍልስጤም ግጭት መፍትሄ የራቀ ሆኖ በተደጋጋሚ እየተከሰተ በርካታ ንጹሐንን እየቀጠፈ ቀጥሏል። ባለፈው ቅዳሜ መስከረም 26 ቀን 2016 ዓ.ም በሐማስና በእስራኤል መካከል የተፈጠረው ድንገተኛ ግጭት ተጠናክሮ ቀጥሎ ዛሬ 3ኛ ቀኑን ይዟል። ሐማስ የተሰኘውና ፍልስጤምን ነጻ ለማውጣት እንደሚታገል የሚነገረው ቡድን በተጠቀሰው ቀን በሺዎች የሚቆጠር ሮኬትን ወደ እስራኤል በመተኮስ በርካታ የእስራኤል ከተሞች ላይ ድንገተኛ ጥቃት መሰንዘሩ ነበር ግጭቱን የቀሰቀሰው።
ወደ እስራኤል ድንበር በመግባትም በዜጎች ላይ ጥቃት መሰንዘራቸው ተሰምቷል። የሐማስ ወታደራዊ መሪ መሐመድ ዴፍ ይህንኑ መናገራቸውን ፍራንስ 24 ዘግቧል። We announced the start ወታደራዊ ኦፕሬሽኑ ተጀምሯል። የመጀመሪያው ጥቃት ማዕከላዊ ያደረገው የጠላት የጦር ሰፈርንና የአየር ማረፊያን ነው። በመጀመሪያዎቹ 20 ደቂቃዎች ውስጥ ከ5000 በላይ ሚሳኤሎችን ተኩሰናል። We sent over 5000 missiles የጋዛ ሰርጥ የተወሰነውን አካባቢ እያስተዳደረ የሚገኝና በምዕራባውያኑ በአሸባሪነት የተፈረጀው ሐማስ የተሰኘው ቡድን ከእስራኤል ጋር ተደጋጋሚ ግጭት ውስጥ መግባቱ ይታወቃል። የቀዳሚው ግን ከበፊቶቹ ግጭቶች ጠንከር ያለ ነው ተብሏል። በተሰነዘረባት መጠነ ሰፊ የሮኬት ጥቃት የተበሳጨችው እስራኤልም ጦርነት ነው የተከፈተብኝ ብላለች። እሷም በመላሹ የፍልስጤም ከተሞች ላይ የአየር ጥቃትን ሰንዝራለች። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁም ሐማስ ለከፈተው ድንገተኛ ጥቃት ምላሹን እንደሚያገኝ ወዲያው ነበር የተናገሩት። ከዚህ ባለፈ ሐማስ ጥቃቱን የሰነዘረለት እስራኤል ጦርነት ስትል የገለጸችውን ክስተት እንደምታሸንፍ የጦር ሚኒስትሯ ዮአቭ ጋላንት ተናግረው ነበር። ውያቪን ማየር መውድ ሹአሳታውት ወታው ዛሬ ጧት ሐማስ እስራኤል ላይ ያነጣጠረ ጥቃት በመሰንዘር ከባዱን ስህተት ፈጽሟል። የእስራኤል ጦር በተለያየ አቅጣጫ ሰርጎ ይገቡ ጠላቶችን እየተፋለመ ነው። ሁሉም ዜጋ ከደህንነት አካላት የሚተላለፉ ትዕዛዞችን እንዲፈጸም ጥሪ አቀርባለሁ። የእስራኤል መንግስት ይህን ጦርነት ያሸንፋል። አናህሙ ነሸነት ፕኒአምጽዮት እስራኤል በርካታ የፍልስጤም ስፍራዎች ላይ ጥቃት አድርሳለች። ትምህርት ቤቶችና መስጂዶች የጥቃቱ ሰለባ ሆነዋል። ከሁለቱም ጎራ በሚሰነዘር ጥቃት ታዲያ ቁጥራቸው ከ1000 የተሻገሩ ንጹሃን ተገድለዋል። በመቶ ሺዎች የሚቆጠሩ በጋዛ ሰርጥ የሚኖሩ ፍልስጤማውያን ከቤት ንብረታቸው ተፈናቅለዋል። የጋዛ ሰርጥ በሙሉ ከበባ ስር እንዲሆን በዛሬው ዕለት እስራኤል ትዕዛዝ ማስተላለፏም ተሰምቷል። የምግብ የኤሌክትሪክና ነዳጅ አቅርቦት በአካባቢው እንደማይኖር አልጀዚራ ዘግቧል። ይሁን እንጂ ሐማስ አሁንም ወደ እስራኤል ሮኬት መተኮሱን ቀጥሏል። የእስራኤልና የሐማስ ግጭትን ተከትሎ ሀገራት ጎራቸውን የለዩ ሆነዋል። በርካታ የአረብ ሀገራት ከፍልስጤም ጎን ሲቆሙ፣ አሜሪካ ደግሞ ከእስራኤል ጎን መቆሟን አስታውቃለች። የተለያዩ የአውሮፕላን ተሸካሚዎች፣ የጦር መርከቦችና ጄቶች ወደ ምስራቃዊ ሜዲትራኒያን ባህር እያስጠጋች ስለመሆኑም ተሰምቷል። የተለያዩ የጦር መሳሪያዎችንም ለእስራኤል ድጋፍ እንደምታደርግ አሜሪካ አስታውቃለች። በዛሬው ቀን ከ11 ዓመታት በፊት የታሊባን ታጣቂዎች ማላላ በተባለች ታዳጊ ላይ የሰነዘሩት ጥቃት የዓለምን ሕዝብ ያስደነገጠ ነበር። በጥቃቱ ሕይወቷ አደጋ ውስጥ ገብቶ የነበረው ይህች ታዳጊ ከሞት ተርፋ እውቁን የኖቤል ሽልማት ማሸንፋለች። ስለ ታዳጊዋ የተወሰነ ልንላችሁ ወደናል። ወንድማገኝ አበበ እንደሚከተለው አዘጋጅቶታል። በዛሬው ቀን ከ11 ዓመት በፊት በፓኪስታን ተውኔት የመሰለ ድርጊት የዓለምን ቀልብ ሳበ። በዛን ቀን በፓኪስታን ጎዳናዎች ላይ ተማሪዎችን ይዞ ይጓዝ የነበረ አንድ ባስ ያልታሰበ አደጋን አስተናገደ። ሁለት ጭምብል ያጠለቁ መሳሪያ የነታጠቁ ግለሰቦች በዘውትር ተግባሩ ላይ የነበረውን የተማሪዎች አውቶቡስ አስቆሙት፣ ወደ ውስጥም ዘለቁ። በአውቶቡስ ውስጥ የሚፈልጉትን ተማሪ ጠየቁ። ማላላ የሱፍ በተባለች ታዳጊ ላይም ጥይት ተኮሱ። ያቺ ታዳጊ በፓኪስታን በለጋ ዕድሜዋ ለሴቶች የመማር መብት፣ የመንቀሳቀስ መብት ስትታገል የነበረች ናት። በአባቷ ትምህርት ቤት ትምህርቷን የጀመረችው ማላላ የሱፍ ገና በ10 ዓመቷ በፓኪስታን አቅራቢያ የሚንቀሳቀሰው ታሊባን በሴቶች ላይ ያለውን እቅድ ትቃወም የነበረች ናት። በመቃወም ብቻ ያላቆመችው ታዳጊዋ ጉልማይካ በሚል የብዕር ስም ለቢቢሲ መጻፍም ጀመረች። ከዕድሜዋ በላይ የበሰለች ናት የተባለችው ታዳጊ ሴቶች ከትምህርት መቅረት የለባቸውም፣ መናገር ይችላሉ ስትል በአደባባይ መናገርም ጀመረች። ይህን ጊዜ በፓኪስታን ሲንቀሳቀስ የነበረው ታሊባን ጥርሱን ነከሰባት። በዚች ታዳጊ ላይም በተላላኪዎቹ አማካኝነት ሞትን አወጀባት። ማላላ ከትምህርት ቤት መልስ በተሳፈረችበት አውቶቡስ ውስጥ ጥይት ይዘው የገቡ ቅጥረኞች በማላላ ላይ ጥይትን ተኮሱ። ትርምስ ተፈጠረ። ማላላን የያዘ የሕክምና አምቡላንስ ወደ ፓኪስታን ሆስፒታሎች ቢዘልቅም የማላላ ጉዳት ከሆስፒታሎቹ አቅም በላይ ሆነ። ያን ጊዜ ታዳጊዋ በሞትና በሕይወት መካከል ሆና በሕክምና እየተረዳች ለስምንት ሰዓታት በፈጀ በረራ ወደ እንግሊዝ አቀናች። በእንግሊዝ በዶክተሮች ርብርብ ሕይወቷ ሊተርፍ ቻለ። ከዚያን በኋላ የዓለም መገናኛ ብዙሃን የፊት ገጽ ላይ ታዳጊዋ ማላላ ርዕስ ሆነች። በተለያዩ መድረኮችም እየተጋበዘች ንግግር አደረገች። One child, one teacher, one book, and one pen can change the world.
በለጋድሚዋ የሴቶችን መብት ለማስከበር ሙግት የጀመረችው ማላላ ይሱፍ ያደረገችው አስተዋጽኦ እንደ አውሮፓውያን አቆጣጠር በ2014 የዓለም የኖቤል የሰላም ሽልማት አሸናፊ መሆን ቻለች። በአሁን ጊዜ ማላላ ይሱፍ በመሰረተችው ማላላ ፋውንዴሽን አማካኝነት ከሴቶች ጋር በተያያዘ በርካታ ተግባራትን እያከናወነች ትገኛለች። This award is not just for me. It is for those forgotten children who want education. It is for those frightened children who want peace. It is for those voiceless children who want change. I'm here to stand up for their rights. ሀገር ዜናችንን አሁንም እንደቀጠለ ነው። አሁን ወደ አጫጭር መረጃዎች እንሻገራለን። የዓለም ባንክ ኢትዮጵያን ጨምሮ ለናይጄሪያ እና ኡጋንዳ ብሔራዊ ባንክ ማስጠንቀቂያን ሰጥቷል። ሀገራቱም የገንዘብ ፖሊሲያቸውን አደጋ ላይ ሊጥሉ የሚችሉ ያልተለመዱ እርምጃዎችን ከመውሰድ እንዲቆጠቡ ነው ማሳሰቢያውን የሰጠው። ቀጥተኛ ብድር የገንዘብ ስርዓቱም አላስፈላጊ ድጎማዎች ማድረግ፣ የውጪ ምንዛሪ ላይ የሚደረጉ ቁጥጥሮች ላይ የሚደረጉ አሰራሮች የገንዘብ ፖሊሲ ዎችን አደጋ ላይ ሊጥሉ የሚችሉ እንደሆኑ የዓለም ባንክ ተናግሯል። የገንዘብ አስተዳደርና ቁጥጥር ስራዎች የተሰናሰለ አለመሆን የዋጋ ግሽበት እንዲከሰት ምክንያት እንደሆነም ተቋሙ ማንሳቱን ቢዝነስ ኢንሳይደር ዘግቧል። የሲዳማ ፌደራሊስት ፓርቲ በሲዳማ ክልል ከፍተኛ የሰብአዊ መብት ጥሰት እየታየ መሆኑን አስታወቀ። ፓርቲው ባወጣው መግለጫ ከ20 በላይ የፓርቲው መሪና አባላት ከህግ አግባብ ውጪ ታስረውብኛል ብሏል። እስካሁን የተያዙት የፓርቲው አባላትም ሆኑ መሪዎች ፍርድ ቤት እንዳልቀረቡም ተናግሯል። በአጠቃላይ በሲዳማ ክልል ውስጥ ከልክ ያለፈ መዋቅራዊ ስርዓት አልበኝነት ነግሷል ሲልም የጠቆመው ፓርቲው ከወዲሁ መፍቴ ሊበጅለት ይገባል ሲልም አሳስቧል። የክልሉ ተፎካካሪ ፓርቲ ይህንን ቢልም በክልሉ መንግስት እስካሁን የተሰጠ ይፋ ምላሽ የለም። በትግራይ ክልል የ12ኛ ክፍል ብሔራዊ የመልቀቂያ ፈተና ከነገ መስከረም 29 2016 ዓመተ ምህረት ጀምሮ ለአራት ተከታታይ ቀናት ይሰጣል። ፈተናውን በ2012 የ12ኛ ክፍል ፈተና ተፈታኝ የነበሩና መልቀቂያ ፈተናውን ሳይወስዱ የቀሩ ከ9500 በላይ ተማሪዎች እንደሚወስዱት የትምህርት ሚኒስቴር አስታውቋል። የተማሪዎቹ በክልሉ በሚገኙ አራት ዩኒቨርሲቲዎች ከ45 ቀናት በላይ የማጠናከሪያ ትምህርት ሲወስዱ መቆየታቸውን በዚሁም ተገልጿል። በዚህም መሰረት ነገ የሚጀምረው የ12ኛ ክፍል መልቀቂያ ፈተና እስከ ጥቅምት 2 2016 ዓ.ም ምረት በአክሱም፣ አዴግራት፣ በመቀለና በራያ ዩኒቨርሲቲዎች ብቻ እንደሚሰጥ ተመላክቷል። በትግራይ ክልል በኮቪድ-19 ወረርሽኝና በክልሉ በተካሄደው ደም አፋሳሽ ጦርነት ምክንያት ፈተናውን ላለፉት 3 ዓመታት ሳይሰጥ መቆየቱ ይታወሳል። ወደ ሌላኛው መረጃችን ስንሻገር በእንግሊዝ የሚገኙ ህገወጥ የሩዋንዳ ፍልሰተኞች ወደ ሀገራቸው እንዲላኩ የሚያስገድደው ፖሊሲ ተግባር ላይ መዋሉን ተከትሎ የእንግሊዝ ከፍተኛ ፍርድ ቤት ክትትል ጀመረ። ይህንን አሻሚ የሆነ ህግ ብዙ የሰብአዊ መብት ተሟጋች ተቋማት ሲቃወሙትም ነበረ። ህግ አጥባቂው የእንግሊዝ መንግስት በበኩሉ ህገወጥ ፍልሰተኞችን ለመከላከል ከሩዋንዳ መንግስት ጋር ተመካክሬ ተስማምተን የጀመርኩት ስራ ነው ብሏል። በርካቶቻችን የተሻለ ገቢ ለማግኘት ብዙ እንወጣለን እንወርዳለን። ካፈራነው ጥሪትም ለክፉ ጊዜ ብለን ደሞ የተወሰነውን ቀንሰን እናስቀምጣለን። ገንዘብ ብዙ ነገር በሆነበት በዚህ ጊዜ ታዲያ ለ15 ዓመታት ምንም አይነት ገንዘብ አያስፈልገኝም ሲል ስለኖረው ግለሰብ ሰምተናል። ዮሴፍ ከበደ እንደሚከተለው አዘጋጅቶታል። የገቢ ምንጫችን አነሰን በዛም በመدرس ካለን ድረስ ህይወትን ለማስቀጠል ከሚያስፈልጉን ነገሮች መካከል ገንዘብ ዋነኛው ነው። ያወጣጥና ያጠቃቀም ስርዓት እንደየሰው የተለያየ ቢሆንም ገንዘብን ሳንጠቀም መኖር ግን የማይታሰብ ነው ብንልም ሁሉም የሚስማማበት ይሆናል። የሰው ልጅና የገንዘብን ቁርኝት ልናነሰው ይወደር ነውም ያለ ምክንያት አይደለም። ያለሱ መኖር ከባድ ነው የሚባልለት ገንዘብ አያስፈልገኝም ብሎ ህይወቱን ያለምንም የገቢ ምንጭና ብር
ለአመታት ስለሚመረው ግለሰብ ለነወቃችሁ ነው። ረጅም አመታት በቢዝነስ ሙያ ውስጥ በጥሩ ከፍያ ተቀጥሮ ይሰራ የነበረው ማርክ ቦይስ ከሚከፈለው ደሞዝ በተጨማሪ በሚያገኛቸው ሌሎች ገቢዎች ጥሩ የሚባል ኑሮን የሚመራ ሰው ነው። ታዲያ አንዲት ቀን ከጓደኛው ጋር ዓለም ለሚገጥሟት ችግሮችና ፈተናዎች መንስኤው ምን ይሆን የሚል ውይይት ይዛሉ። የሁለቱ ግለሰቦች ውይይትም የዓለም ችግር መንስኤው ገንዘብ ወዳድነት ነው የሚል ድምዳሜ ላይ ደርሳል። ከዚህ ውይይት በኋላ ነበር የዚህ ግለሰብ ህይወት የተለወጠው። የዓለም ችግር የሰው ልጆች የጥላቻቸው ምንጭና ፈተና የሆነው ይህ ገንዘብ በኔ ህይወት ላይ ምንም አይነት ጠቀሜታ እንደሌለው ማሳየት ፈልጋለሁ በማለት ስራውን ሁሉ ትቶ በገጠራማ አካባቢ ያለ ገንዘብ መኖር ቀጠለ። በሄደበት አካባቢ ያሉ ሰዎች ኑሯቸው ከገንዘብ ጋር የተሳሰረ በመሆኑ አዲሱ የኑሮ ዘይቤ ለማርክ እንዳሰበው ቀላል አልሆነለትም። ነገር ግን አላማ ነውና ከነችግሮቹ ህይወት ቀጥላለች። ይህ ሰው አሁን ላይ በእጁም ሆነ በባንክ ምንም አይነት ተቀማጭ ገንዘብ የለውም። ስራም አይሰራም፣ ከሰውም አይቀበልም። በሄደበት አካባቢ ጥሩ ጓደኞች ማፍራቱንና ለምግብነት የሚያስፈልጉትን ግብዓቶች በመትከል ህይወቱን በደስታ መምራት ከጀመረም 15 ዓመታት ተቆጥረዋል። በቅርብ ጊዜ ውስጥም ልክ እንደ ገንዘብ ሁሉ ከቴክኖሎጂዎች ጋር ያለውን ቁርኝት ሙሉ ለሙሉ ለመተው እንደቀደም ተናግሯል። ሰዎች ሁሉ ቀስ በቀስ ህይወታቸውን ከገንዘብና ቴክኖሎጂ ቢያላቅቁ የአእምሮ ረፍት ያገኛሉ ሲልም ምክሩን ለግሷል። ለእለቱ ያዝንላችሁ ሀገር ዜናችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን አመሰግናለን። ቀሪ ምሽታችሁ ያማረ እንዲሆን ተመኘው። መልካም ምሽት።